الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. كبراني مركز بيت سبوتشاتشن نكوان دهنا متاتشهولن الله سبحانه وتعالى فكرو كرمضان كلمات هلت مدركاتشن بوهالا زاري سلتغنانين دس بلونال بدقامي نكوان دهنا متاتشو برغت ورا دارشو لما متات بتلي مكينا إزاتشو لنبراتشو يا مركز بيت سبوتش በሁሉም አቅጣጫ መጠነኛ የሆነ የመንገድ መዘጋጋት እንደነበረ አስተውለናል። ለተፈጠረው መጉላላት በጣም ይቅርታ እንጠይቃለን። የህልም የትጋትና ስኬትን ተሰስር ያንጸባረቀ 14 ዙሮችን በድምቀት ሲከናወን የቆየው የመርኩዝ መድረካችን እነሆ ዛሬ 15ኛ መድረኩን እንደ ህዝብ በሚል አብይ ርዕስ ያካሂዳል። በየዙሮቹ አዳዲስ ሐሳቦችን ለታዳሚዎቹ ያሻገረ በተወዳጅነት መዝለቅ የቻለው የመርኩዝ መድረክ ዝግጅቱንና ታዳሚዎቹን እናንተን በሚመጥን መልኩ እንዲሰናዳ በየጊዜው ጥረት እናደርጋለን። ይህ ዛሬ የተገናኘንበት 15ኛው መድረካችን ከርዕሰ ጉዳይ ጀምሮ በተሻለ መጠን እናንተን የውድ ቤተሰቦቻችንን ሁሉን አቀፍ ምቾት የጠበቀ እንዲሆን የታሰበበትም እንደሆነ እንግዲህ ትረዱታላችሁ። እናንተም በእኛ በኩል ይህን አድርገናልና ይበቃናል ሳንል እንደ ሁልጊዜው ለመድረኩ መሻሻልና መጎልበት ከእናንተ ከውድ የመርኩዝ ቤተሰቦች ገንቢ የሆኑ ሐሳብና አስተያየቶቻችሁን እንቀበላለን። ዛሬም ከመድረኩ በኋላ ይህንን ሐሳባችሁን እንዳትሰስቱብን አደራ ነው የምንለው። የዛሬውን መድረካችንን ስንከውን በተለያየ ደረጃ አጋር የሆኑ ተቋማት አሉ። ሁሉንም እጅግ አድርገን እናመሰግናለን። በፕላቲኒየም ደረጃ የመርኩዝ 15ታችን አጋር የሆነው የናንተው ሐላል ባንክ ራሚስ ባንክ ነው። ራሚስ ባንክ ለሁሉም ኢትዮጵያውያን የቀረበ የአትራፊነት ጥሪም ጭምር ነው። በማኑፋክቸሪንግ፣ በሪል ስቴት፣ በግብርና ዘርፎች በስፋት ይሰራል። ባንኮች ያልጀመሯቸውና እስካሁን ያልተፈቀዱ አገልግሎቶችን በማስጀመር ሙስሊሙን ማህበረሰብ ለማገልገል እየተዘጋጀ ነው የሚገኘው ራሚስ ባንክ። በመስራቁ በኩል ተዋቂ በሆነው የወንዝ ስም የተሰየመው ባንካችን ካለን የህዝብ መጠን አንጻር አሁንም ተጨማሪ ባንኮች እንደሚያስፈልጉም ያምናል። ባክሽን ሽያጩ ባንክ ለማቋቋም የሚያስችለውን መጠን ለማሟላት በማገባደድ ላይ ነው የሚገኘው። በቀሩት ጥቂት ቀናት አክሲዮን በመግዛት እናንተም የዚህ አትራፊ ተቋም ባለቤት እንድትሆኑ በታላቅ ክብር ይጋብዛል። ያንድ አክሲዮን ዋጋ 1000 ብር ሲሆን ዝቅተኛ መግዛት የሚቻለው የአክሲዮን መጠን 20 ነው። እንግዲህ ለመስራችነት የ200000 ብር ዋጋ ያላቸውን አክሲዮኖች እንድትገዙ ተጋብዛችኋል። አከፋፈሉን የተለያዩ ስርዓቶች አሉት። የባንክ ባለቤት ለመሆን እነሆ እድል አቅርቦላችኋል ራሚስ ባንክ። በርካቶች በርግጥ ባንክ ትንሽ በስቷል የሚል ሐሳብ ሰጡ ይደመጣል። ነገር ግን ያለን የህዝብ መጠንና ባንኮቻችን አነስተኛ መሆናቸውን በማስተዋወስ ከዚህም በላይ እንደሚያስፈልግ እናስታውሳለን ይያለ ነው። ራሚስ ባንክ አንድ ጊዜ አመስግኑልን ባካችሁ። ሌላኛው የፕላቲኒየም ደረጃ አጋራችን JTM ትሬዲንግ ነው። JTM ትሬዲንግ በሀገራችን ዝነኛ የሆነው ሆራ ትሬዲንግ የሚገጣጠማቸውን ምቹና ነዳጅ ቆጣቢ ባለ 4 ባለ 3 እና ባለ 2 እግር ተሽከርካሪዎችን በተመጣጣኝ ዋጋ ያከፋፈለ ይገኛል። የJTM ትሬዲንግ የሚያከፋፍላቸው ምርቶች ባጃጅ የሚል ብራንድ ከጀርባቸው ላይ መኖሩን ያስተውሱ ይላል። ቤቴል ሳት አደጋ ፊት ለፊት፣ ሳት አደጋ መከላከያ ፊት ለፊት ማለት ሮም ሰፈር፣ እንደዚሁም ደግሞ ጨርቆስ የገበያ ማዕከል ላይ የዚህ የአዲስ አበባ ማከፋፈያዎቻቸው ሲሆኑ በክልል ከተሞች ኮምቦልቻ፣ ዳንግላ፣ አዳማና ባህር ዳር ላይ እንደዚሁ በተመጣጣኝ ዋጋ ያከፋፈለ ነው የሚገኘው። JTM ትሬዲንግ በፕላቲኒየም ደረጃ የመርኩዝ 15ታችን አጋር ነው። እጅግ በጣም እናመሰግናለን። አብረውን እየሰሩ ያሉ ተቋማት አሉ። ሁሉንም እናመሰግናለን። እናንተንም ውድ ቤተሰቦቻችንን እንደዚሁ እናመሰግናለን። አቶ አዩብ አደም የሚንበር መልቲሚዲያ ሲኢኦ ወይም ዋና ስራ አስፈጻሚ ናቸው። እናንተን እንኳን ደህና መጣችሁ እንዲሉ እድሉን ለሳቸው ሰጣለሁ። ተመልሼ እመጣለሁ። እንደ ህዝብ ይቀጥላል። እናመሰግናለን። بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. يتولداچونا يتكبراچون غدوچاچن بدغامي انكون دهنا متاچو دغمو كاند كن بوحالا لمن نقبلو تالاقو عيد عيد الاضحى انكون بسلام ادرساچو الله سبحانه وتعالى يا ماره يتوابا يمن دساتبت عيد اندياركلن نطيقالن. زاري 15ኛ مدركاچنن
እንደ ህዝብ ብለን ሰይመን መተናል እናንተም እንደ ህዝብ ስለታደማችሁ እንደ ህዝብን ስለታደማችሁ እጅግ አድርጌ አመሰግናለሁ በጣም ታላላቅ እንግዶች አሉ የክብር እንግዶች አሉን የሀገር ሽማግሌዎች አሉን የዛሬው መድረክ የሚያነግሳቸው ዘመንም ያነገሳቸው በርካታ ሙያተኞች እዚህ ይገኛሉ መድረካችንን በአማረ በተዋበና በደመቀ መልኩ እናንተ ዘንድ እንዲደርስ አጋር የሆኑ ተቋማትን ማመስገን ወዳለሁ በተጨማሪም ሰዓታችሁን አክብራችሁ የቦታ ለውጡን የትራንስፖርት ችግሩን ተቋቁማችሁ እዚህ ለተገኛችሁ ታዳሚዎችም ላቅ ያለ ክብር አለን ምርኩዝ ይቀጥላል ምርኩዝን ያሳደጋችሁት እናንተ ናችሁ ምናልባት እናንተን ምቾት ለመጠበቅ ሲባል ከዚህ በፊት ከነበሩ ፕሮግራሞች ከጊዜ ወደ ጊዜ ለማሻሻል እየሞከርን ነው በርዕስም በመጮትም በሐሳብም ከፍ ብሎ እንዲመጣ ለማድረግ ያላሰለሰ ጥረት በማድረግ ላይ እንገኛለን የናንተ ድጋፍና አገዛ ግን ሁሌም እንዳይለየን ከወዲሁ ለማስተዋወስ እንወዳለን ምርኩዝ 15 እንደ ህዝብ ምን ይዞልን ይመጣል ከጠቅላላ ፕሮግራሙን እንድትከታተሉ በድጋሚ ይጋብዛለሁኝ አሁን ቀጥታ የምናመራው ወደ እለቱ የመጀመሪያ ተናጋሪ ወይም አቅራቢ ይሆናል ወደዛ መድረኩን ለቃለሁኝ ወጀዛኩም الله خير والسلام عليكم ورحمه الله وبركاته السلام عليكم ورحمه الله وبركاته اعوذ بالله السميع العليم من الشيطان الرجيم بسم الله الرحمن الرحيم اصلي واسلم على المبعوث رحمه للعالمين سيدنا ونبينا وحبيبنا وشفيعنا وقرة اعيننا محمد وعلى اله واصحابه افضل الصلاه وازكى التسليم ومن تبعهم باحسان وايمان وجهاد الى يوم الدين احبتي في الله الله تبارك وتعالى ان كل الذي كان درسن هي 10 ذو الحجه بتام تلك فضل ان الله ان شاء الله ولاتكم نقوالن يزاريو كان ينغو كان اندزوم يوم النحر الذي نمو ايام التشرقج يا عامتو بتام كليله القدر كله يبلطو قناتوش ناتشو منالبات يا ليله القدر ليلتوچو يبلطو قناتوچو كن نين يبلطو علماءش يناغرالو عند ليله القدر عند رمضان بتام بتام مابب نبربت سوق منجبجب نبرباتو مسجدوچ مولات بزو مكرات بزو مذكر يا يال هونو منالبات ياني شيطان سلتاسره اهون دمو سلتاسره نونا شيطان بالتاسربت هنيتا ازا يا رمضان ينبروتن دباغوچ بمولو تاغلن بحياتاچن ممطاتوچ يتقيت سوقچ سكسس نونا كننيا تقيتوچو لمهون تشمير مدرك بتام ቁርጥ እንደነሳ ኢንሻአላህ ለማስተዋወስ ነው ኢንሻአላህ ባጭር ጊዜ ስለ ሰይድና ኢብራሂም እንደዚሁም ደግሞ ስለ ሰይድና እስማኤልና ስለ ሀጀር የግል ህይወታቸውን ለማየት ሞክራለሁ ሰይድና ኢብራሂም افضل الانبياء بعد رسول الله صلى الله عليه وسلم ናቸው باتفاق العلماء كرسول الله صلى الله عليه وسلم ቀጥለው ትልቅ ነብይ ኡሉ العزم ናቸው اعطى كل شيء لله تبارك وتعالى ያላቸው በሙሉ የሰጡ ወፊ የሆኑ ነብይ ናቸው ማለት ነው አቡ الانبياء ናቸው እና በጣም ሰይድና ኢብራሂም እንደዚህ የሆኑበት ከባድ ደረጃ ያገኙበት ዋናው የህይወታቸው ክፍል የዳዋ የህይወት ክፍል ነው የሰው ልጅ ዳዋ ማለት ለሌሎች መኖር ዓለም እንዳትጨልም ማብራት ትልቅ ምህማ ነው ሙህመተ الانبياء ነው እና የዳዋ ሀያታቸው በጣም ሁሉንም ያደረሰ ነበር ዳዋ من الاصغر الى الاعلى ባገኙበት በሙሉ ዳዋ አድርገዋል تحدى الجميع ብዙ ፊአዎችን ቻሌንጅ አድርገዋል ዕልማን የሚባሉ ሴኩላሪስቶች ጋር በጣም በህክማ እንደዚህ መንግስታቶች ጋር ንምሩድ ጋር በጣም رجحت العقل سيدنا ابراهيم يتሰጡት ምንድነው برجحت العقل والحكمه ታውቀዋል عندي دعوه سولي نورو بيرسوناليتي كهولم ثقافه بقي يونه وقت زغا الله يلم يميلوتين زغا دمو مياشاركوتين بتكفتهنيا مثالي تاوتاويان كلونم بتام مانبركك يتشالو
ሕዋራቸውን ብዙ ቦታ ቁርአን ላይ አንስቶታል ማለት ነው። እና ሰው ገሎ ይሄው ገደልኩ ይሄው ተውኩ ሲላቸው እሳቸው ደግሞ አላህ ተባረከ ወተዓላ ያቲ ቢሽምሲ ሚነል መሽሪቅ ፈአቲ ቢሃ ሚነል መግሪብ ፈቡሂተ አለዚ ከፈር እንደዚህ በጣም ያሳኑ ነበር። ደሞ ጨንተናዩና ደሞ ኮከቢያውና ይሄ በመሳሌ ይሄ ጌታዬ ነው ይላሉ። ሲጨልም ደሞ ሲነጋ ይሄ ጠፋ ይላሉ። ኢኒ ላ ሁቡ አልአፊሊን የሚጠፋ ጌታ አይደለም ይላሉ። ጨረቃ ሲያዩ እንደዚህ ፀሐይ ሲያዩ وهذا اكبر فلما افلت قال اني بريء مما تشركون اني وجهت وجهي በጣም ቻሌንጅ በሆነ አሳማኝ በሆነ ሁሉንም ፊአ የማናገር የዳዕዋ ትልቅ ኃይል ነበራቸው። ሰይድና ኢብራሂም ሐሊም ነበሩ። በዳዕዋ ህይወታቸው በጣም ሰብረኛ ነበሩ። ይህም አንድ ዳዒ ሊላበሰው የሚገባ ሲፋ ነው። ሰይድና ኢብራሂም ሱብሃንአላህ 100 ዓመት ዳዕዋ አድርገው በ60 ዓመት አንድ ሰው ነው የሰለመላቸው። ሉጥ ፈአመነ ለሁ ሉጥ ብቻ ነው ከባለቤታቸው ቀጥሎ ያገኙት። እንደዛ ሆኖ ግን ምንም ተስፋ ሳይቆርጡ የተወለዱበት ከኢራቅ ተነስተው مصر ከምስር ተነስተው ሂጃዝ ከሂጃዝ ተነስተው ፍልስጤም እነኚህ ቦታዎች በሙሉ በዳዕዋ ሳይታክቱ ያካተቱ የታገሉ ሰው ነበሩ ማለት ነው። ሰይድና ኢብራሂም ጀግንነት ሲፋ ነበራቸው። በዛ ጣውታቶችን እንዴት አርገው ሰባብረው ቁርአን ላይ የነገረን ማለት ነው። ላኪደና አስናመኩም بعد ان تولوا مدبرين አስፈላጊ ሆኖ ሲገኝ ያ ሁሉ উম্মት ጋር ተጋፍተው ኮንሲኮንሱን ያቁት ነበር። ሄደው እነኛ ጣውታቸውን በሙሉ ሲያፈርሱ ምን ሊመጣም እንደሚቻል ወአበባ አይደለም ይነጠፍላቸው። እሳቸው ብቻቸው ናቸው ያንን ሁሉ ኃይል ለመቋቋም የታገሉ ናቸው። ሲና ኢብራሂም የተወኩላቸው ደረጃ መጨረሻ የደረሰ ተወኩል ነው ያላቸው። hatta እሳት ላይ እየተጣሉ በሚሄዱበት ጊዜ يقال ان سيدنا جبريل جاءه سيدنا جبريل መጥቶ ምን ላገዘ ሲላቸው الله ነው በሐለም ያቀው ስለዚህ ከአላህ ተክለከ ከሆነ فنعم والا فلا ነው ያሉት ማለት ነው። በዛ ሐረጅ በሆነ ወቅት ሰው እሳት ላይ እየተጣለ ኢማኑ የቂኑ ተወኩሉ ተዘዕዙ ያላደረገ ይሄም ለእያንዳንዱ ዳዒዎች የሚወስዱት ትምህርት ነው። ተወኩል የሌለው ዳዕዋ የትም አይደርስም። እንደዚሁም ደግሞ ሰይድና ኢብራሂም በመቶ ዓመታቸው ፈታ ነበር ያሏቸው። ፈታ መቶ ዓመት ሆኖ ፈታ ምንድን ነው ለምድር የተ ፈታ سمعنا فتى يقال له ابراهيم ሲሉ ወጣት ልጅ ነው ያሏቸው። ከዚህ ተነስተ ምን ይላሉ በጣም በዳዕዋ የሚኖር ሰው የዳዕዋ ኑሩ በጣም ከባድ ስለሆነ ትልቅም ሆኖ የወጣት ቁዋን ያለው ኃይል ነው ያለው። በእኛ ማገራው ተላልቅ መሻይኾች ምናምን ስታያቸው በጣም ቁዊ ናቸው። 140 አመት ነው 100 ምናምን አመታቸው ወጣት የማይሰራውን ስራ ነው የሚሰሩት። እና ያንን ቁዋ استمدهو من الدعوه والداعي عنده قوه لا طاقه لها وعنده حلم صفه صفه الداعي حلمም አለው ወጣቱን የዳዕዋ ሰዎች ምንና ዳዕዋ ሲመጣ ይሄ ስራ ወጣቱን ሽማግሌ የሚያደርግ ሽማግሌውን ደግሞ ወጣት የሚያደርግ ነው ይላል። ምን ማለት ነው? ወጣቱ ህልም ይኖረዋል፣ ሰብር ይኖረዋል፣ ትግስት ይኖረዋል፣ አዛ ሲደረግ በጣም ይችላል። የሆኑ ልጆች ዳዕዋ ሊያደርጉ ልጆችን ሊጠሯቸው ሺሻ ቤት ገቡ። ሳውዲ ጅዳ ላይ ነው። ሺሻ አለ፣ መጠጥ አለ፣ ድረግ አለ፣ ብዙ ነገር ያለበት ቦታ ገቡና ልጆቹ ሊነግሯቸው ሲሉ ተፋበት ቱፍ ያ متوع ብሎ ፊቱ ላይ ተፈጠረ። ምን ዲንዲን ይሰራራል ደሞ ብሎ ፊቱ ላይ ከዛ እንደዚህ ተረገና ወጣት ልጅ ነው። حبيبي معلش ازعل ይቅርታ በጣም አስቀየምናችሁ ሙዳችሁ ላይ ገባን والله عفو بقولን በጣም አጥፍተናል መምጣት አልነበረብንም ሌላ ጊዜ እንገናኝ ብሎ ነው ሄደው። ወጣት ነው ፊቱ ላይ ነው የመረገበት እና ተነስተ ሄደ። ወታጀብ እዛ ቁጭ ነበር የነበሩ ልጆች በጣም ገረማቸውና ወጣና ታሊያ ና ደሞ አሉ። እዛ መጣ። ሲመጣ እሺ ሰም ብሎት ነው የመጣው። ሰም በአረብኛ ሰም ካል በጣም መንግስት ምናም ሲጠረህ ነው ዝግዝግ ወይ ወይ ያለው አለው አለው እንደማለት ነውና ምን ነው ሰም ይያለለት መጣ። ናም ማደለም ያለውና ከዛ በጣም ተገረመ በሲፋው በህልሙ በትግስቱ እና ምን አለው እንዳንተ ግን እንዴት ነው መሆን የሚችለው? والله لو اندني مهون متشلو كان يتشاله اني منم ما ادلهو ماله لكن
أنت هون كذي على لهبت بيئة بتأم كذي ككبر بيئة كذي كخمرو كمنو كمنو وته لا الله بله عند سوى لما ترى تجول عليه رونا أنت قريهم بالتانسة أفضل ناس تون على كني جرب يلا جرب جرب أرو مكر مكر سكي أنت كذي قريهنا إنسانو أنت سانسة تنش في لا درجة ولا تيسوستي عند سوى بيتيرو كسجار وتا خرو وتا رات وتا مرت سوى هنا سبحان الله هي ልጅ በጣም መላእካ ከሆነ በኋላ ሞተ ልጅ ስጁድ ላይ ነው ሞቶ ይላሉ እና ሐዋላን ይስሙት ምን አልቻሉና ትየው ያ አላህ አለችው ከለመት ከሊማ በሊጋ እንደዚህ እንደዛ ሙጅሪም ሆኖ ድረጊስት ሆኖ አዛ ሲያደርገኝ ለኔ ተውከው እንደዚህ ምርጥ መላእካ ሲሆን አንተ ወሰድከው አለች ለራስ ወሰድከው እና هذا የሰውየው حلم ነው الداعي ወጣት ከሆነ حلم ነው تلك كونه دمو وطاتن يتحدى كل شيء انا كقواتشو سيدنا ابراهيمن كذا ب100 عامتاچو يعني انتاوت سيسببرو من سيلو سمعنا فتن يفتا قوانا يالو يطلع الجبل يتحدى منا بتام شماغلوچ خروج لا منا عند يستاتو ترار يوطادو يوردالو يسدسات منجد يدالو انيا ندكمالن نودقالن انا يندزي عينت قوا نبراچو عطاو كهنا عطا الشباب عبارة قال بينه حتى تحدش يعطاعته يوتات سيهون بل أقوى كوتات يبلت قوة نبراته لقبوه فتن قمة العفاء والعطاء مالته سيدنا إبراهيم بتام يإيمان سو نبره በጣም የዱዓ ሰው ነበሩ ዱዓቸው በጣም ይበዛ ነበር ዱዓቸው በጣም ኃይለኛ ኃይለኛ ነበር እንት ላይ የሚያደርጉት ዱዓቸው ኢብቲሃላቸው ከአላህ ጋር በጣም ከባድ ነው ለዘር ማንዘሮቻቸው hatta ለኛ ውለታ አላቸው ረሱላህ ሰለላሁ ዐለይሂ ወሰለም انا دعوه ابراهيم እኔ የኢብራሂም دعوان ዱዓንኛ እሱ ዱዓ ተደርጎ ነው አድርጎ ነው ወባዓት فيهم رسولا من انفسهم ብሎ በዛ ዱዓ በዛ ውጤት ነው ረሱላህ ሰለላሁ ዐለይሂ ወሰለም የተገኙት ወጃል ሊሳነ ስድቅን ፊል አኺሪን ከባዱዓ ሁሉም የሚወደኝ ለሁሉም ጥሩ ምላስ አድርግልኝ ይሁዳውም እነኔ ይላቸዋል ነሳራውም እነኔ hatta ሙሽሪኪን نحن على دين ابائنا ابراهيم ይላሉ الله تبارك وتعالى ما كان ابراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين ለምንድነው ሁሉም ስለ ተራባረውባቸው ነው ያን ያገኙት በዱዓቸው ነው ስለ ቂያማ ቀን ዱዓ አደርጋሉ ሰሊም ቀልብ አላህ እንዲሰጣቸው ዱዓ አደርጋሉ ሰይድና ኢብራሂም ባለቤታቸው ሳራ ትባላለች እሷም ወልይ ነች በጣም ከባድ ወልይ ነች ዱዓ በጣም ከባድ ነው ዒባዳ ከባድ ነው ወደ ከመስር ላይ ገጠማቸውን ክስተት ሁላችሁም ታስተውስታላችሁ ከሳራ አችን ነገር ብንወስላት ባለቤትህ ነች እህቴ ነች ከዛ በጣም መጥፎ መንግስት ነበር ከዛ በኋላ መጥፎ ነገር ሲፈልጋት ሱብሃንአላህ ሷ ዱዓ ስታደርግ ወደሷ መቅረብ ያቀተዋል ሲመለስ አካሎቹ ይሰራሉ ወደሷ ሲያስብ አሁንም ያቀተዋል ዱዓዋ ነው የዱዓዋ የኢማኗ ቀውይነት እንደዚህ ያለ 3 4 ተመላልሶ መጨረሻ ላይ ሀጀራን ነው ኢክራም አድርጎ ተሸንፎ ይሄደው ونحن نستطيع ان نركب بدعائنا الجبابره بتام تنكرى جباروچن بزو ياسمنكرى بزو دعاء بنادر سبابرن متال منچل هو ك السيده ساره انمارالن اما هاجر فلها قصص هاجرن اكرام ادرغاچو يا هاجرن تنش تمو كسيدنا ابراهيم وتن يا هاجرن عليه السلام بيرسوناليتي سنملكت كسيدنا ابراهيم جاء هاجر يقويت 3 عامت بتشال وهذا تحول كبير ب 3 عامت است بقى عند عامت اسماعيل ولدوا كذا بقىام كباد لوط نبراچو وقت وجيزه تغيير محير يلالو يا يقين يا زبر على استطال الله امرك اندذا بلو يمشيت حيل ياغنيت ب 3 عامت تربيا 3 عامت تربيه ربانيه بطام رباني يونه اهو رباني يونه سو رباني تربيه بيادرجن بطام درترو نو مندرسو
አሁን አባታተን አያታተን እንጂ ይድሮ መሸይኾች ደረሶቻቸውን አጥባዎቻቸውን በዚህ መልክ ተርቢያ ያደርጉ ነበር እና ሀጀር ተخيል 3 አመት ነው 3 አመት ተርቢያ ከደረጉ በኋላ አላህ አዘዛቸውና ወጡ መካ ላይ ጥለዋቸው ሄዱ ሀጀርን ማለት ነው አላህን ያዘዘህ አላሁ አማረካ ዝምን ያሉት አላሁ አማረካ በሶስተኛው ان اشار اليها نعم اذا فلن يضيعنا يا يقين يتغنوا يا 3 عامت تربيه وطيت الله كاززه الله ايتوينم بلو تملسوا يا سيدنا ابراهيم زور بلو كبار يونا دعاء ادركوا معناتنا ان سيدنا سيده ساره او مانو هاجر يساتشو ሸክሲያ ትልቁ የሚጀምረው ከየቂን አላህ ዚትሩህ ጥሎህ ከሄደ አላህ አይተወንም የሚል አራት ተራራ ማህል ምንም አስባበል ሐያት የለም ምንም አስባበል ሐያት ምግብ የለም ሚጣጣ የለም ቤት የለም ሰው የለም አዝርዕት የለም hatta عش እንትን በቀለ ሳር ምናምን የለም طاحل هنا ترارا نو منم حتى المارين منجدኛ يله منجد يميالف يله منم نجر بريلبت ونيتا ين الله ايتوني يميل كبال يقينو هاجر ياسايچو واذا انقطعت بك الاسباب انيا انكون انداند دي مولو اسباب بيقرطبن الله تبارك وتعالى ايتوني رازق الله نو الله تبارك وتعالى يرزقال بسبب يرزقال يا له سبب يرزقال بضد السبب يرزقال بسبب تقارانيم يرزقال سيده مريمن رزقواتال يا له سبب رزقواتال بسبب مرزقواتال انا ايهي سيدنا سيده هاجر قلبها وسط يمولو يميرزق ايه كله سو اندزي ميتاك ميكواتنبت 24 ساعات مهموم يهونبت يرزق غداي تكفل نو الله حلافينت يوسدو غداي نو الله تبارك وتعالى يا ابن ادم خلقتك لعبادي فلا تتعب فلا تلعب وتكفلت رزقك فلا تتعب على الله تبارك وتعالى تعب تعب العقل منه يا بني ادم ني فطرك لبا لتجزاي نو اتتشوف على الله يرزقهن غداي حلافينت وسجالو اتدكم باكاله اتدكم باامرو اتدكم 24 ساعه لرزقك اتحسب طوات ما تاسو اجندا يهون فلا تتعب حلافينت الله يوسدو غداي نو እና ከናታችን ከሰይዳ ሀጀር ምን ማረው ይሄንን ትልቅ ተወኩልና አልአርዛቅ አላህ ተባረከ ወተዓላ ይስቁሃ ለልዒባድ كلهم ለሁሉም ባሮች አላህ ተባረከ ወተዓላ የሚያንባባው የሚያመጣው ነገር ነው እና ይሄንን ተወኩል እንማራለን ተወኩል የተውሂድ አካል ነው ተወኩል ተምናምን ምናምን ወሪ ያደለም እንደዚህ ያወራው ወጥቼ ስለ ላይፍ እንዲ በጣም ጧት ማታ ምን ይበላልው ካሰብኩ ዩቱ ላይ ተወኩል ትክክለኛ ተወኩል አላህ ተባረከ ወተዓላ ላ ያንሳ احد ማንንም አይረሳም ማንኛውም ጥበት ላይ ቢሆን ያወጣኛል የሚል በልባችን በዚህ ሲሞላ ወና ሰዓት في الدارين في الدنيا وفي الاخره ማለት ነው ከዛ እንደዚህ ከመሆኑ አጋ ግን ያ ለርዝቅ አስባቡን ሞከረች እንደዛ ብላ አልተቀመጠች አሁን እዚህ ጋር ተዋኩልና ተወኩል ይነት አለ አላህ ይረዝቀኛል ብለ መቀመጥ የለበት تعمير ما درك قلبه يعني نبوتا الله نوي توين سيبال سيدنا ابراهيم راسه دعاء سيادرغو ورزق اهله من الثمرات قالوا يزين اگر حزبوج ثمرات رزق اهل اهله ازاغا عند لجني يتوت ان بالبيتاچون يتوت يا حزبوجوان حزب اندميون بوتاو اندميلما يت اندميدرس اساتچوم توكلاتچو كفتهنيا نبر معناته ان بحثت الرزق ልጁን አስቀምጣ رضيع የሆነ ገና የሚጣባ ልጅ ነው የሆነ ነገር ወይ እዚ በመናምን እንዳይበላው ቀበሩ እየፈረች ግን ሰዓት ተመላለሰች ሰባት ጊዜ በሰፋና በመርዋ አጠገባ በነበሩ ተራራዎች ተመላለሰች የተመላለሰችው ተራራው ላይ ወጣችው አዋፍ ፈልጋ ነው አዋፋት ካሉ አሞራ ርግብ የሆነ ነገር ካለ እዛ አካባቢ ወይ ውሃ አለ ወይ አስባብ ርዝቅ አለ እሱን ፈልጋ ነው አሁንም ትላለች ተስፋት ቆጥም አሁንም ተመለሳለች አሁንም ትላለች አሁንም ተመለሳለች ሀጀላስቲ ሩአን ሰባት ጊዜ ተወጣላችሁ ብዙ ሰው ይደክማል እሷ ሴት ሆና
ምንም በሌለበት ሁኔታ እንዴት አርጋ እንደሮጠችው እና ሰባ ጊዜ ተረገጠች አላህ ተበርቷላ ከታብ በኋላ ከኢስቲሃድ በኋላ ከተወኩል በኋላ ከሰብር በኋላ የሱቁ ለከ ርዝቅን የሰዓል ኩል የሰዓል ዓለም ዓለምን የሚሰፋ ርዝቅ አላህ አወጣላት ዘምዘምን አወጣላት ዘምዘም 1 ሜትር ተኩል ነው ወለታች በጣም ውሃ መታገኘው በጣም ስትቆጥር ስትቆፍር 200 ሜትር 70 ሜትር ምናምን ውሃ ጀሉሶች አውራ ከ1 ሜትር ተኩል ዓለምን የሚያጠግብ ውሃ ጥዑም የሆነ እንደ ምግብም የሆነ ውሃ አላህ ተባረከ ወተዓላ አወጣላት እንደውም ዘምሴት ስለሆነቻው ሴቶች አሉ ዘምዘም ማለት ነው ተሰብሰብ ተሰብሰብ እንትናት አጥፋ አላችሁ እነሱ ብትተው ኖሮ አሉ ረሱል ሰለላሁ ዐለይሂ ወሰለም ያጥለቀልቅ ነበር ረሱል ሰለላሁ ዐለይሂ ወሰለም በ360 ዳይሬክሽን ይፈስ ነበር አሉ ሷ ግን በቃ ይያልቅብኛልም ብላም ለልጇም ሳስታም በቃ ዘምዘም ያለች ትንሽ ሰብሰብ አርጋው አሁን ባለበት ሁኔታ ሆነ anyways ግን እንደዚህ ዓለምን የሚያጠግብ ርዝቅ እኛም ከሃያታችን ከሷ ምን ማረው ብዙ ተጥያ ካደረግን አላህ አይተውን ለራሳችን ለፋሚሊያችን ለዘመዶቻችን ለአገር የሚሆን ርዝቅ አላህ ተባረከ ወተዓላ ይሰጠናል ከጭንቅም ደሞ አላህ ይፈርጅናል ማለት ነው ከዛ ሰይዳ ሀጀር በዚህ ከማለ ሰብራ በሶስት አመት ያገኘችውን ተርቢያ ማንን ተርቢያ ያደረገችበት እስማኤልን ተርቢያ ያደረገችበት ማለት ነው ምክንያቱም የሰይድና እስማኤል ተድህያ ልታረድ እንደዚህ ልሁን እንደዚህ ልሁን all of the sudden የመጣ ነገር አይደለም ሰይድና እስማኤል ከአባታቸው ጋር አላደጉ በቃ ጣሏቸው ሄዱ ጣሏቸው ሄዱ ከስንት አመት በኋላ ሲመጡ በ13 አመት ሞልቷቸዋል ልረደ ሲሏቸው አንገታቸው ተጠቁ ወተለሁ ልጅ فلما اسلم اوكيت متى ዝም ብሎ እኮ ኢማን አይመጣም ብዙ ልፋት ይጠይቃል ብዙ ተርቢያ ይጠይቃል የዛ የሃጀር ደረሳ ነው ሰይድና اسماعيل ሃጀር ربته تربيه الحقيقيه التي هي تلقته من زوجها كابراهيم ያገኙትን ተርቢያ ሰይዳ ሃጀር በቀጥታ اسماعيلን በዛ መልክ አሳደጉት كاسماعيل አደብ እንማራለን አደብ ልጅ አባቱ ጋር የሚኖረውን አደብ እንማራለን እንቂያድ ለአምርላህ እንማራለን ولو كان على عنقه ያላህ ተዛዝ አንገታችን ላይ ቢሆን መስጠት እንዳለብን እንማራለን ማለት ነው አው ህል ምን ይነገሩኩ በጣም እኮ ከባድ ነው ከባድ ተርቢያ ባይኖር እሱ ጋር በህልም አይየውል ሳርድህ ብሎ ለህልም ብሎ አንገቱን ሊሰጥ የገባበት ቂማ في التربيه የመጨረሻ የሆነ يا ابي تفعل ما تؤمر ليله ቻለበት ሸክሲያ ይሰራው ይሄ ተርቢያ ነው ማለት ነው فلما اسلم وتله الجبين وانا ديناه ايا ابراهيم ከዛ በኋላ ጅብሪል ተክቢራ ይዞ መጣ ከዛ ተድህያ በኋላ ሁሌም ከተድህያ በኋላ ተክቢራ አለ نصر الله ما قامت هذا الدين الا بالتضحيه يدين روح تضحيان يبالال جدن يبالال اقول سيدي امام الحسن البنا تلك امه لا تمزح لا ان الامر ما قام الا بالجد هذه الامه لا تعرف الا الجد جد سيريس تضحيانه ميقيروا بزو نجر ميقيروا እኛን የሚቀይረን ኡመት የሚቀይረው ሀያት የሚቀይረው ተድህያ ነው እና ልክ ከተድህያው በኋላ ጅብሪል መጥቶ አላሁ አክበር አለ ቀና ሲሉ በግ ነው የመጣው እሳቸውም አላሁ አክበር አላሁ አክበር አላሁ አክበር ላኢላሃ ኢላላህ አላሁ አክበር ወሊላሂ አልሐምድ ይህ ተክቢራ እስከ ቂያማ ቀን ድረስ ይባላል እስከ ቂያማ ቀን በተባለው ሁለቱ አጅር ያገኛሉ ሀጀር እስከ ቂያማ ቀን ድረስ እኛ በሮጥ ነው ሀጃጆች በሮጡት በሰፈርና በመርዋ በተንከራተቱ የሁሉም የሐጃጆች አጅር እናታችን ሀጀር ጋር አለ በዓለት ከተድህያዋ ውጤት ስለሆነ ማለት ነው ይሄ በሙሉ ተድህያቸው ሻዒር ሆኖ እስከ መጨረሻ ድረስ ሚሊያራት በጣም ቁጥራቸው በጣም ብዙ የሆኑ ሰዎች የሚከተሉት ሆነ ማለት ነው ባቂ ሆነ ቀሪ ሆነ ማለት ነው ሰዓዩም ረሚዩም ዘብሁም በታረደ ቁጥር ዚህ ድህያ ባደረገን ቁጥር አጅሩ እና ለሰይድና ኢብራሂምና ለሰይድና ይደርሳል ማለት ነው። እና ሰይድና ኢብራሂም
ብዙ ሲፋዎች ነበራቸው ሰይድና ይነኝ ሶስቱን ሌላው እንደሰው እንደዚህ በሲሪየስ እንደመሞላቱም ሐያታቸው ጠብዒ ሲፋ በሸሪያም አላቸው እነኚህ ሲፋ በሸሪያዎች ነብያቶች ጋር ምናምን ያሉት ሰዎች እንደሆኑ hatta rasul sallam ከሳቦቻቸው ጋር ያለው አሁን ልጃቸው መላእክቶቹ ብቻቸው ነው አይበሉም ከረም ሰይድና ኢብራሂም በከረም ይታወቃሉ ዳዒ لازم يكون كريم ያለ ኢክራም ዳዕዋ የሚያደርግ ሰው በተገዘገዘ ቢለዋ እንደሚያርድ ነው ይባላል በጣም መስጠት አለበትና ከረም ነበራቸው ያለ እንግዳ አይበሉም ነበር እና መላእክቶቹ ሲመጡ ሰይዳ ሳራ ይخدሙ ነበር በመጨረሻ እድሜያቸው አላህ ለሳቸው ልጅ ሰጣቸው እና ኺድማው በጣም በመምራቱ ቃይመተን فضحكت ወንድ ሲመጣ ሴቶች ቤት ውስጥ መخدማቸው ጥብር ግፍ ማለታቸው ጉርጉድ ጉድ ማለታቸው የዛ ሱና የሰይዳ ሳራ ሱና እንደዚህ አይነት ነገር ናቹራል የሆነ ጠቢዒ የሆነ ነገር ነብያቶችም ጋር ረሱላህ ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር ብዙም የሚያሳየው ነው እንደዚህ በጣም ጅድ ፓርቲው ሳይሆን እንግዳ አቀባበላቸው ከእንግዳ ጋር ካልሆነ በቀር አለመብላታቸው የባለቤታቸው ቤት ውስጥ ኺድማ መቆም የኛም ዴይ ቱ ዴይ ላይፋችን ላይ ላይፋችንን የሚያጣፍጠው በሸሪ የሆነ ጉዳይ ነው ሰይድና ሱሌማን አንድ ጊዜ ሁድሁድ የሚባል ሁድሁድን ታውቃላችሁ እዛ ኢጅቲማ ላይ ሐድራ ላይ ቀረና የሆነውን ቁርአን ላይ ዘግቦታልና አንድ ጊዜ ሁድሁድ ምናላቸው ጓደኛ ነበራቸውና ልጋብዛችሁ ሰይድና ስሜልና ምሳኔ ልጋብዛችሁ እኔ ነው አንተም ብቻ አይደለም ከነ ጁኑድ ያላችሁ ከሰራ 50 ሺ የጂን አላችሁ 50 ሺ የሰው አላችሁ 50 ሺ ጂን ሰራለት እና ሁላችንም ተቀበዘን አውላችሁ በቃ አደዱ ዮብ ዮም الفلاني በዚህ ቀን ተባለ ሄደው በዛ ቀን ተገናኙ ሰይድና አንተና መጣ ሁድሁድ መጣ እዚህ ምን ሰራላችሁ አላችሁ ቤተ መንግስት ይሄ ሁሉ ጀማዓ ለመخدم ሳህለ البرዛ ባህሩ ጋኑና ባህሩ ላይ ፎርጂ በደንብ ነው መጋብዛችሁ ባህር ዳርቻ ማለት ትልብጥ ብሎ ባህር ዳርቻ ከዛ እንደማጠቃለያ ነው እንደ ቀልድ ነው ሲድና ሱሌማንን አንድ አመት ያሳቀቸው ቀልድ ነው ከዛ አንድ ጀራድ ይዞ መጣን በተ ይዞ መጣና ባህሩ ላይ ዱብ አደረገውና መንፋተሁ اللحم عليه بالمرق አለ እንደዚህ አይነት ላይፍ አላቸው ነብያቶቹ ስጋው ያልደረሰው መረቁ ኢንሻአላህ ይደርሰዋል ባህሩ ላይ ጥሎት ማለት አንድ አመት ሳቀው ሲድና እና እንደዚህ አይነትም ከሰይድና ሳራ ሰይዳ ሳራ ሰይድና ኢብራሂም ሰይድና ሀጀር ቤታቸው መጡ አማቻቸውን ተፈቅዶ አደረጉት እስማኤልን ዚያራ መጡ ሲመጡ ቤት ሲገቡ የለም የት ሄደባለሽ እስራኤል አንዴት ነው ላይፍ ከነከድ ነው ታዕብ ነው ሲዳ ነው ምን በላው የለም ምናምን አረ ከዛ በኋላ የቤትህን መቃን በደንብ አጥብቀ ሴቶች በደንብ አጥብቀና ያዛላችሁ በልና በለው አለ አንድ ሽማግሌ መጥቶ ነበር ምን አለ አይደለም የቤቴን መቃን ቀይረው ብሎ ሄዷል አለ ለምን ኮምፕሌነር ነበርች ኮምፕሌነር በቃ ሚስቱ እንደዚህ አመ ከዛ ሲመጡ እንደዚህ ብሏል በቃ አባቴ ነው ተፈቺ ማለት ነው وبعد السنه جاء زيارته عند صالح سيتاغو ቤታቸው ውስጥ ግቡ አለቻቸው አብሽሩ مرحبا ግቡልን ምናም በጣም ዘግዘግ አለችላቸው እና صف አለች ከዛ በኋላ እንዴት ነው ላይፍ አሏት አረ እሱ አደን ሄዷል ምን በላው ስጋ ምን ጠጣው ዘምዘም ምን ጠፍቶ አለቻቸው الناس يعيش بعش ህይወቱን በጣም ወደድ አለበት عاش بسيطه هنا حياه ملمድ አለበት ማጣጣም አለበት ህይወቷን አጣጣማለች ሲል ከዛ በኋላ በቃ የቤትህን መቃን በደንብ አጥብቀ ያዝ ለከ ሲመጡ ራሱ የገለጸችበት መንገድ በጣም ደስ የሚሉ ልብ የሚከፍቱ ምርጥ ሽማግሌ መተው ነበር አለቻቸው እሺ ምን አሉሽ በቃ ግቡ አልኳቸው እንዲያልኳቸው ግን የቤትህን መቃን በደንብ አጥብቀ ያዝ ብለውሃል አይ በቃ አባቴ እኮ ነው ኢብራሂም ነው አባቴ ኢንሻአላህ የቀሩትን ፕሮግራሞች እንድሞች ይቀርሳሉ ሰዓት አልቋል ያሉ ነው ሱብሃነከላህ ወበሐምድ ወንሰለላህ